ተመልካቾቻችን ይህ የቃል ገጽ ነው። ፕሮግራማችን ደግሞ ኒና ካሜራ ይሰኛል። በዛሬው ፕሮግራማችን የትኛውም ካሜራ እጃችሁ ላይ ቢገባ እንዴት ወደ ካሜራው የሚገባውን ብርሃን መመጠን እንችላለን የሚለው እንመለከታለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ለቻናላችን አዲስ ከሆናችሁ ቻናላችንን ሰብስክራይብ በማድረግ በምንሰራቸው ፕሮግራሞች ደግሞ አስተያየታችሁ እንድሰጡ እንጋብዛለን። ቀጥታ ወደ ፕሮግራም። የትኛውም ካሜራ እጃችሁ ላይ ቢገባ እንዴት ብርሃንን መመጠን እንዳለባችሁ ካወቃችሁ አንድ ስቴፕ ከፍ ብላችኋል። ወደ ካሜራችን የሚገባውን ብርሃን መመጠን የምንችለው ኤክስፖዠር በሚለው ኮንሰፕት ነው። ተከታታዮቻችን፣ ወደ ካሜራችን የሚገባውን ብርሃን በሶስት መሰረታዊ የካሜራ አጀስትመንቶች ማስተካከል እንችላለን። እነዚህን የካሜራ አጀስትመንቶች ተጠቅመን ወደ ካሜራው የሚገባውን ብርሃን መጠንን ማለት ኤክስፖዠር የሚለውን ሪዛልት ይሰጠናል ማለት ነው። ኤክስፖዠር ማለት ከቃሉ እንደምንረዳው መጋለጥ ማለት ነው። ስለዚህ ካሜራችን ለብርሃን ያለውን ተጋላጭነት መቆጣጠር የምንችልባቸው አጀስትመንቶች ናቸው ማለት ነው። እነዚህ መሰረታዊ የካሜራ አጀስትመንቶች ሻተር ስፒድ፣ አፐርቸር ኤንድ አይሶ ይሰኛሉ። በእነዚህ የካሜራ አጀስትመንቶች ወደ ካሜራችን የሚገባውን ብርሃን መመጠንና ማስተካከል እንችላለን ማለት ነው። ነገር ግን እነዚህን መሰረታዊ የካሜራ አጀስትመንቶችን መጠቀም የምንችለው ብርሃን ሲኖር። ኤክስፖዠር የሚለውን ሪዛልት ለማግኘት አራት ነገሮችን ማጣመር ይጠበቅብናል። ሻተር ስፒድ፣ አፐርቸር፣ አይሶ። ሶስቱን ነገሮች ከብርሃን ጋር በማጣመር ኤክስፖዠር የሚለውን ሪዛልት ማግኘት እንችላለን ማለት ነው። ስለዚህ በቴክኒካል ተርሙ ኤክስፖዠር ማለት ለብርሃን ካሜራው ያለውን ተጋላጭነት መቆጣጠር የምንችልበት አጀስትመንት ነው ማለት ነው። ካሜራችን ኦቨር ኤክስፖዠር ሆነ ማለት ለብዙ ብርሃን ተጋልጧል ማለት ነው። ምስላችን ወይም ቪዲዮችን ብርሃን በዝቶበታል ማለት ነው። ምስላችን አንደር ኤክስፖዠር ሆነ ማለት ካሜራችን ለብዙ ብርሃን አልተጋለጠም ማለት ነው። ስለዚህ ምስላችን ብርሃን ያንሰዋል ማለት ነው፣ ወይም ጨልሞ ይታየናል። ስለዚህ ወደ ካሜራችን የሚገባውን ብርሃን ስንመጥን ሁለቱን ሪዛልቶች ኦቨር ኤክስፖዠርን እና አንደር ኤክስፖዠርን አንፈልጋቸውም ማለት ነው። ብርሃን ሲበዛብን ምስላችን ላይ አንፈልገው፣ ምስላችን ላይ ብርሃን ሲያንስ ደግሞ አንፈልገው፣ ምክንያት ከሌለን በስተቀር። ስለዚህ የተመጣጠነ ኤክስፖዠር ወይም ባላንስድ ኤክስፖዠር መምጣት አለበት ማለት ነው። ስለዚህ ባላንስድ ኤክስፖዠርን ለማምጣት እነዚህን መሰረታዊ ሶስት የካሜራ አጀስትመንቶች ማወቅ ይጠበቅብናል። የመጀመሪያው የካሜራ አጀስትመንት ሻተር ስፒድ የምንለው ሲሆን ሻተር ስፒድ በካሜራችን ውስጥ የምናገኘው ዲቫይስ ነው። ሻተር ማለት መጋረጃ ወይም መከለያ የሚል ትርጓሜ ይሰጣል። ስለዚህ የካሜራችን ሴንሰር ፊት ለፊት የሚገኝ መጋረጃ ወደ ሴንሰሩ ብርሃን እንዳያልፍ የሚጋርድ የሚከልል ካሜራችን ውስጥ የምናገኘው ዲቫይስ ነው። ሶ ይሄንን ዲቫይስ በመጠቀም ወደ ካሜራችን የሚገባውን ብርሃን መመጠን እንችላለን። ሻተር ስፒድ አማውንት ኦፍ ታይምን ነው የሚቆጣጠርልን። ይህ ማለት ብርሃን ወደ ካሜራው የሚገባበትን ጊዜ ይቆጣጠርልናል ማለት ነው። ስለዚህ የሚዘጋበትንና የሚከፈትበትን ፍጥነት በመቆጣጠር ወደ ካሜራችን በምን ያህል ጊዜ በምን ያህል ሰከንድ ብርሃን ወደ ካሜራችን ወይም ወደ ሴንሰራችን አልፎ ይገባል የሚለውን መቆጣጠር የምንችልበት መሰረታዊ የካሜራ አጀስትመንት ነው። ስለዚህ ሻተር ስፒድን ተጠቅመን ወደ ካሜራችን የሚገባውን ብርሃን መመጠን የምንችለው ካሜራችን ላይ በተቀመጠልን ቁጥር መሰረት ነው ማለት ነው። ብዙዎቹ ካሜራ ላይ ሻተር ስፒድን የምናገኘው ዝቅተኛው ከ30 ሰከንድ እስከ 8000 ድረስ ወይም እንደየካሜራው ከዛ በላይ የሚሄድ ቁጥር እናገኛለን። ስለዚህ ይሄንን ቁጥር በመቀነስና በመጨመር የሻተር ስፒዱን ፍጥነት በመጨመርና በመቀነስ ወደ ካሜራችን የሚገባውን ብርሃን መቆጣጠር እንችላለን ማለት ነው። ስለዚህ ብርሃን ሲበዛብን ቁጥሩን እንጨምረዋለን፣ ብርሃን ሲያንስብን ደግሞ ቁጥሩን እንቀንሰዋለን። የትኛውም ካሜራ ላይ የምናገኘው የሻተር ስፒድ ቁጥር አንድ ለሻተር ስፒዱ ቁጥር ተካፍሎ የሚመጣው ቁጥር ነው የሻተር ስፒዱ ፍጥነት ወይም ሰከንድ ማለት ነው። ያ ማለት ሻተር ስፒዱ የሚዘጋበትና የሚከፈትበት ፍጥነት ማለት ነው። ሻተር ስፒዳችንን ተጠቅመን ወደ ካሜራችን የሚገባውን ብርሃን መመጠን ስንፈልግ ካሜራው ላይ ያለውን የሻተር ስፒድ ቁጥር መጠቀም ይኖርብናል። አብዛኛው ካሜራ ላይ ከ30 ሰከንድ እስከ 8000 የሚደርሱ ቁጥሮች አሉ። ያ ማለት 30 ሰከንድ ሆነ ማለት ካሜራው ለ30 ሰከንድ ተከፍቶ ብርሃን እየገባ ይቆያል ማለት ነው። ካሜራው 8000 ቁጥር ላይ ሆነ ማለት ደግሞ ወደ ካሜራው የሚገባው የብርሃን መጠን በጣም ዝቅተኛ ይሆናል ማለት ነው። ያ ማለት ካሜራው ተከፍቶ በሚዘጋበት ጊዜ ወደ ካሜራው ብዙ ብርሃን ለመግባት ይቸገራል ማለት ነው። ወደ ካሜራችን የሚገባውን ብርሃን በሻተር ስፒድ ለመቆጣጠር ከፈለግን ካሜራችን ላይ የሚገኘውን የሻተር ስፒድ ቁጥር መጠቀም ይኖርብናል። ዝቅተኛውን የሻተር ስፒድ ቁጥር ተጠቀምን ማለት ወደ ካሜራችን ብዙ ብርሃን እንዲገባ ፈቀድን ማለት ነው።
ከፍተኛውን የሻተር ስፒድ ቁጥር ተጠቀምን ማለት ደግሞ ወደ ካሜራው የሚገባው ብርሃን አሳነስ ነው ማለት ነው። ስለዚህ የሻተሩን ቁጥር ቀነስ ነው ማለት የሻተር ፍጥነቱን እናዘገየዋለን ወይም ስሎው እናደርጓለን ማለት ነው። የሻተር ስፒዳችንን ቁጥር ስንጨምረው ደግሞ የሻተራችንን ፍጥነት እንጨምራለን ማለት ነው። ይሄ ከብርሃን ጋር ምን ያገናኘዋል ብላችሁ ልትጠይቁት ይችላላችሁ። ቁጥሩን በመንቀንስበት ጊዜ የሻተር ፍጥነቱ ይቀንሳል ብለናል። ያ ማለት ወደ ካሜራችን በብዛት ብርሃን መግባት ይችላል ማለት ነው። ቁጥሩን በመንጨምርበት ጊዜ ደግሞ የሻተር ፍጥነቱ ይጨምራል። ያ ማለት ወደ ካሜራው ብርሃን ለመግባት ይቸገራል ማለት ነው። ስለዚህ ቀረጻ ያደረገን ብርሃን በሚበዛብን ጊዜ የሻተር ስፒዳችንን ቁጥር እንጨምራለን። ብርሃን በሚያንሰን ጊዜ ደግሞ የሻተር መጠናችንን እንቀንሰዋለን። የሻተር ስፒዳችንን ቁጥር በመንቀንሰው ጊዜ ወደ ካሜራችን የሚገባው ብርሃን ይበዛል። ያ ማለት ምስላችን ኦቨር ኤክስፖዝድ ይሆናል ወይም ብርሃን ይበዛበታል ማለት ነው። የሻተር ስፒዳችንን ቁጥር በመንጨምረው ጊዜ የሻተር ፍጥነቱን እንጨምራለን። ያ ማለት ወደ ካሜራው የሚገባው ብርሃን ይቀንሳል ማለት ነው። ስለዚህ ምስላችን ብርሃን በሚያንስበት ጊዜ የሻተር ስፒዳችንን ቁጥር እንቀንሰዋለን። ምስላችን ብርሃን በሚበዛው ጊዜ ደግሞ የሻተር ቁጥራችንን እንጨምራለን ማለት ነው። በዚህ መሰረት ወደ ካሜራችን የሚገባውን ብርሃን ማመጣጠን እንችላለን ማለት ነው። ካሜራችን ላይ የምናገኘውን የሻተር ቁጥር በሶስት እንከፍለዋለን። ከ60 በታች ያለውን የሻተር ቁጥር ዝቅተኛ ፍጥነት ያለው የሻተር ፍጥነት ስንለው፣ ከ80 እስከ 125 ደግሞ ኖርማል ፍጥነት ወይም መካከለኛ ፍጥነት ያለው የሻተር ቁጥር እንለዋለን። ከ160 በላይ ያለውን የሻተር ቁጥር ደግሞ ፈጣኑ የሻተር ስፒድ ቁጥር እንለዋለን። እነዚህን የሻተር ቁጥሮች የምንጠቀምባቸው ምክንያት ይኖረናል። ሁልጊዜ ማስተዋል ያለባችሁ ነገር የሻተር ስፒዳችሁን ቁጥር በምትቀንሱበት ጊዜ ወደ ካሜራችሁ የሚገባው የብርሃን መጠን ይጨምራል። የሻተር ስፒዳችሁን ቁጥር በምትጨምሩበት ጊዜ ደግሞ ወደ ካሜራችሁ የሚገባው የብርሃን መጠን እያነሰ ይመጣል። ስለዚህ ወደ ካሜራችሁ የሚገባውን ብርሃን ሻተር ስፒድን በመጠቀም መመጠን ትችላላችሁ ማለት ነው። ሻተር ስፒድ ብርሃንን ከመመጠን ባሻገር ፍጥነትን ይቆጣጠርልናል። እንዴት ፍጥነትን ይቆጣጠርልናል የሚለውን ቀጥለን እንመለከታለን። አብዛኞቻችን በሞባይል እና በካሜራ ተጠቅመን ምስላችንን ለማንሳት በምንሞክርበት ጊዜ ብዥታ ያጋጥመናል። ይህ ብዥታ የሚፈጠረው የምናነሳው ምስል እንቅስቃሴ ላይ በሚሆንበት ጊዜ ብዥታ ይፈጠራል። ስለዚህ ምስላችን በሚንቀሳቀስበት ጊዜ የሚፈጠረውን ብዥታ እንዴት መቆጣጠር እንችላለን? ሻተር ስፒድ ምስላችን እንቅስቃሴ ላይ ሆኖ የሚፈጠረውን ብዥታ ማስወገድ የምንችልበት አጀስትመንት ነው። ምስላችን ከፍተኛ የሆነ እንቅስቃሴ ላይ በሚሆንበት ጊዜ የመኪና እንቅስቃሴ ሊሆን ይችላል፣ የሰው ሩጫ ሊሆን ይችላል፣ ስፖርታዊ እንቅስቃሴዎች ሊሆኑ ይችላሉ። የትኛውንም ፈጣን የሆነ እንቅስቃሴ ለማንሳት በምንፈልግበት ጊዜ ሻተር ስፒዳችንን ከፍተኛውን ፍጥነት መጠቀም ይኖርብናል። ስለዚህ ከፍተኛውን የሻተር ስፒድ ፍጥነት በምንጠቀምበት ጊዜ ምስላችን ብዥ ሳይል ጥርት ብሎ እንቅስቃሴ ላይ እንዳለ ማስቀረት ማንሳት እንችላለን ማለት ነው። ተመልካቾቻችን What's wrong? ምንድን ነው?